ዛሬ የአዳማን ቦንዳ ጫራታ እንግዲህ ምን እንደመስል እናሳያችኋለን። ምጥቶስ በረሊት ወጣ ነው ምክንያቱም ጫራታው ለሊት ስለሆነ ነው። እንግዲህ ዛ አካባቢ እንዴት እንደሚጫረቱ እንዴት እንደሚገዙ ያለውን ድባብ እናሳያችኋለን ማለት ነው። ከሌሊቱ 12 ሰዓት ናባ እየመጣች ነው። እንግዲህ ላጥላጥ አሮ ጥሩ ጥሩ ጤለው ናባ እንግዲህ ትኩስ ዳቦ ይዤ ካልመጣሁ ብሎ በነፃ ነው ያመጣሽ ዳቦ። ስፖንሰር ተገኝቷል ማለት ነው። 40 ሜትር ላይ ዳቦ በነፃ ታገኛላችሁ። በዚህ ነው እሱ እዛ ግን መቅረጽ አይከለክሉም በሻሉ አርገው አንዲ እዚህ ላይ ደረቴ ላይ አርገው ጋር ስለሆነ ነው። ባለፈው ይርንበት እዛ ላይ ብቻ ነው ውጭ ይላል ይበላሉ ላ ውዱ እንግዲህ እንደምታዩት የጫራታው ቦታ ላይ ደርሰናል ማለት ነው። በድብቅ ነው እየቀረጽን ያለ ነው ምክንያቱም እዚህ ጋር ቪዲዮ መቅረጽ ስለማይቻል ነው። እንግዲህ የጫራታውን ሂደት በአጭሩ ሳስረዳችሁ እዚህ ጋር ከታች የምታዩት አብዛኞቹ ነጋዴዎች ናቸው። እንዲሁም እንደኛ ሊገዙ የመጡ ሰዎች ሊኖሩ ይችላሉ። ከላይ የቆሙ ሰዎች አሉ ማለት ነው መደቡ ላይ አጫራቾቹ ማለት ነው። ከቦንዳ ውስጥ ልብሳቸውን እያወጡ ለህዝቡ ያሳያሉ። በፍጥነት ስለሚያሳዩ እንግዲህ እዚህ ጋር ልትሸውሉ ትችላላችሁ። ልብሶቹን ካሳዩ በኋላ ሰው ከተመቸው እዛ ጋር እጁን ያወጣል። ከዛ ዋጋ ይናገረዋል፣ ብሩን ይወረውራል፣ ልብስ ይሰጠዋል ማለት ነው። በአጭሩ ይህን ይመስላል ሂደቱ። በዚህ በኩል ያሉ ሰዎች እንግዲህ ኖርማል ቦንዳውን አውጥተው መሬት ላይ ነው ማለት ነው የሚሸጡት። እየመረጣችሁ መግዛት ትችላላችሁ እዚህ ጋር። ቦንዳ ያልተፈታ ቦንዳ አለ። ያው ነው ነው እዚህ መታችሁ እንግዲህ ልብስ መግዛት ለምትፈልጉ ሰዎች በደንብ ትልቅ ትኩረት ይፈልጋል ማለት ነው። በደንብ ልብሶቹ መመልከት አለባችሁ ከርቀት። በጣም የሚያምሩ ልብሶችም አሉ፣ እንዲሁም ደግሞ የታኘኩ ልብሶችም ስላሉ ጥንቃቄ ያስፈልጋል ማለት ነው። በጥንቃቄ ነው መገበያየት ያለባችሁ። አንዴ ከከፈላችሁ ገንዘባችሁ አይመለስም። እንደዚህ አይ አረረ ምንም ለመቅረጽ አልተመቸንም። ሲሸመተናል 500 400 ብሎኝ ማን ነው በቃ አዲስ ሞኒን ካወቀ በኋላ 500 አረረ ያው ስለወደድኩ ገዝቻለሁ። ናባም እቺ ሸሚዝ ምንም ማረጋተቻለሁ በ300 አዲስ ሞናችን ታውቋል። እንግዲህ የሀገር ሰላም ነው ብለን የገዛነው ሸሚዝ የሴቱ ነው ተገኝቷል ማለት ነው። አመታዩት ሸሚዝ ያዛ ጋር ሳናጣራ ነበር የተቀበልነው። ዳን በ50 ስንት ነው የገዛችሁ? እሱ እሱኛው ስንት ነው? ያ በግራጅ ያለው በቀኝ ያለው ስንት? ይሄ 400 በቀኝ ያለው የትኛው? ይሄ 300 አይ ገዛም። ያኛው ስንት ነው የገዛው? እና እዛ መበላት የለባችሁ ነገር ማለት ነው። እንዲህ እያደረጉ ነው የሚያሳዩት። እንደዛ ካደረጉ እቃ እንዳገዙሽ እንደዚህ እንዳውም እስኪ አንከባል ሲያረጉ እንደነበረው አስሬ ካዞሩት ልብሱ እንዳገዙ እንከናለው ማለት ነው። እንከናለው ነገር አለው። ንጹህ ከሆነ ያሳያችሁ ናችሁ ምናን ይችላል። አይ እሱኛው እስቲ በደንብ አሳይኝ። ያኛው ደግሞ አሉ ሸሚዙን አሳይኝ።
እየለኩም ያሳዩ እሺ እሱን ያሱኛው ለከተይ ጻዴ ነው ለከተዩስ ለኔ አሁንኝም አይ እንዴ ነበር የሚሸጡት ያሳዩ ዋው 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 አዋጭ ነገዛ ጀምሪ ጀምራለሁ ስራማ ነገ በተበቱ ይቀይርሽ ከዚህ በኋላ ነው እንግዲህ ሸሚዙ የሴት ሆኖ የተገኘው ማለት ነው እዚህ ጋር ነው በደንብ አይተነው የሴት እንደሆነ የገባን እንግዲህ ሁላችሁም ዳትሻውዱ በጥንቃቄ ተገበያዩላለሁ